በሙዚንገር የተላከን የጣሊያን 400 ኃይል በቄስ አማካኝነት አስመርቶ ዮሐንስ እንዲወጋ በአፋር በኩል ሲያስገባ እዛ በረሃ ላይ አፈር ደም ያበሉ ጀግኖች ናቸው። አገሩን ከድቶ ሳይሆን ሃይማኖቱ ወዶ እንደሆነ አውቃለሁ። ሙስሊም ኦሮሞዎች መሳሪያ የያዘ ከማረኩ ይሰልባሉ ተብሎ ስለሚታመን ምን ያደርጉ ነበር? እንደ እብድ የኛ ወታደሮች መሳሪያቸውን ጥለው ይሮጡ ነበር። አንድ እውነት ግን አሁንም ተደብቆ ቀርቷል። አድዋን የጥቂት የማህበረሰብ ክፍሎችና የጥቂት ግለሰቦች ድል አድርጎ የአንድን ማንነት ለማጉላት የተከደ ድል ተደምሯል። ለዛሬ ጦስ የከተቱንን መሪዎች ግን ልናከብርበት ልናልቅበት የሚገባ በዓል አይደለም አድዋ። ይህንን ውጫሌ ላይ የተፈረመ ስምምነት የሚያጸድቅ የሚያጠናክር ውል ፈርሞ ነው የመጣው። በራስ ወልደ ጊዮርጊስ፣ በራስ አበደጃዝማች ተሰማና በአዛዥ ወልደ ጻዲቅ የሚመራ ኃይል አድዋ ሳይሆን የሄደው አፋሮችን ሊወጋ ነው የሄደው። ለታሪክ ተመራማሪ ጸሐፊና መምህር ወንድም አቡበከር አህመድ የሰላሳ ደቂቃ ጊዜ ነበር የሰጠነው። ሆኖም አሁን ባለው ሁኔታ ግን ከዚህ በኋላ ሰላት ሰግደን የሚቀሩ ሶስት ፕሮግራሞች አሉ። ይህ ፕሮግራም በጣም ግሩም ፕሮግራም ነው። ከዚህ በኋላ ያለው ሻሰብን እናከብራለን። ኡስታዝ ጀማል እንሰማለን። አዲስ ነሽዳም ሰርተናል። ወንድም السلام عليكم تقور ኢትዮጵያውያን ወይም አፍሪካውያን ጣሊያንን ያሸነፉት አድዋ ላይ ብቻ አይደለም። ዶጋሊ ላይ ከ10 አመት በፊት አሸንፈዋል። ከ20 አመት በፊት አፋር ላይ ተሸንፈዋል። አድዋን ታዲያ ከ20 አመት በኋላ ያሸነፍ ነው አድዋ ይህን ያህል ክብደት ለምን አሰጠን? አድዋ ያው እዚህ ጋር አድዋ መልኮች አይደሉ፣ አንዱ መልክ ነው ማቀርብላችሁ። ይሄ መልክ የታሪክ እውነታ ላይ የተረዳሁበትን መንገድ የማምንበትን መንገድ ነው ማስቀምጠው። አድዋ ቦታ አይደለም፣ አድዋ ስሜት ነው። አድዋ ነጮችን ለመጀመሪያ ጊዜ ጥቁሮች ያሸነፉበት ድል ብቻ አይደለም። ለእኔ አድዋ ኢትዮጵያን ለማስቀጠል ሳይሆን ኢትዮጵያን ለመገንባት መሰረት ድንጋይ የተጣለበት ጦርነት ስለሆነ ነው። ኢትዮጵያ ከዛ በፊት ነበረች አልነበረም የሚለውን ክርክር ወደ ጎን እንተውና ኢትዮጵያውያን በዛ ህብረ ብሔራዊ በሆነ መልኩ ብዝሃ ሃይማኖት በሆነ መልኩ ተሳትፈው ጡቧን አስቀምጠው ዞር ብለው ለወንበዴዎች አገር እንዲሰሩ የተውበት ቀን ነው አድዋ። አድዋ ድላችን ነው። አድዋ የተነጠቅንበትም ድላችንን የኢትዮጵያ ህዝቦች የተነጠቁበትም ቀን ነው። አድዋን በሚመለከት ሁለት ጽንፎች አሉ። የመጀመሪያው ጽንፍ አድዋን የጥቂት የማህበረሰብ ክፍሎችና የጥቂት ግለሰቦች ድል አድርጎ የአንድን ማንነት ለማጉላት የተከደ ድል ተደርጓል። ይህንን እውነት የተገነዘቡ ያኮረፉ ኢትዮጵያውያን አድዋን ሙሉ ለሙሉ አንቀበልም ብለው አድዋን የገፉበት እውነት ነው ያለው።
እንደኔ ሁኔታ እንደኔ ግንዛቤ አድዋ በመሃል ላይ ያለ ክስተት ነው። አድዋ ህዝቦች ታግለው ያመጡት ድል ነው። መሪዎች ሚና ቢኖራቸው መሪዎች በሰሩት ስህተት ምክንያት በሰሩት የማይከፈል ተዝቆ የማያልቅ ችግር ምክንያት ለዛሬ ጦስ የከተቱንን መሪዎች ግን ልናከብርበት ልናልቅበት የሚገባ በዓል አይደለም አድዋ። አድዋ በዋነኝነት ሁለንተናዊ በሆነ መልኩ ያለመታየቱ ችግር እንደነዚህ አይነት ጽንፎችን አምጥቷል። አድዋ ከጦርነቱ አውድ ወይም ደግሞ ከአውደ ውጊያው በፊት የነበሩ ከ15 እና 20 ዓመት በፊት ጀምሮ የነበሩ የፖለቲካና የሚሊተሪ እንቅስቃሴዎች ውጤት ነው። አውደ ውጊያው አንድ ነው፣ ድህረ ውጊያው አንድ ነው። እነዚህ ሶስቱ ነገሮች ተደምረው የማይታዩ ከሆነ አሁንም ችግር ውስጥና ትክክለኛ ያልሆነ ግንዛቤ ውስጥ እንገባለን ብዬ አስባለሁ። አድዋን ከቀጥታ ወደ አድዋ ጦርነት ውስጥ ለመግባት ሁለት ገፊ ምክንያቶች ታይተዋል። የመጀመሪያው አውሮፓውያን አፍሪካን የመቀራመት መንስኤ ወይም ደግሞ ውሳኔ ሲሆን፣ ይሄ በዋነኝነት ከተቀመጠ በኋላ ግን ሁለተኛው የውጫሌ ስምምነት ተብሎ የተቀመጠ አንድ እውነት አለ። ውጫሌ ያልተስማማንበት ምክንያት ሲገለጽ ግን ውጫሌ ከተፈረመ ከአንድ ዓመት ከስድስት ወር በኋላ ነው አጤ ምኒልክ የተቃወሙ። አንድ ዓመት አራት እስከ ስድስት ወር ድረስ አጤ ምኒልክ በጣሊያንኛ የተጻፈውን ኢትዮጵያ በሞግዚትነት ለጣሊያን የሚሰጠውን ውል አላወቀም ነበር የሚል የውሸት ትርክት አለ። አጤ ምኒልክ በደንብ ያውቃል። ውጫሌ በሚፈረምበት ወቅት አጼ ምኒልክ ንጉሠ ነገሥት አልነበረም። ይቅርታ፣ አንተ ስል ለእኔ ንጉሳን ወይም የጦር መሪዎች በአንተ ደረጃ የማወራበት ምክንያት ቅርብ ናቸው። የፖለቲካ መሪ አንቱ አይባልም፣ መሪ አንቱ እንደዚህ አይነት ቅርብ ስለሆነ እንጂ ዴሮጋተሪ እንዳልሆነ እንድትገነዘቡት ነው። ቅድም አብዱል ጀሊል ሲያስቀምጣቸው ሀቆች ነበሩ። ግንቦት ላይ ይሄ ውጫሌ ተፈረመና ከሶስት ወር በኋላ ነሐሴ ላይ አጤ ምኒልክ የትብብርና የወዳጅነት ስምምነት ለማድረግ ጣሊያን ሮም ማንን ይልካል? ራስ መኮንን ይልካል። ራስ መኮንን እዛ በደረሰበት ሰዓት ላይ ይህንን ውጫሌ ላይ የተፈረመ ስምምነት የሚያጸድቅ የሚያጠናክር ውል ፈርሞ ነው የመጣው። እዛ በሚፈርምበት ወቅት ከፍተኛ ከንጉስ እምቦርቶ ጀምሮ ከፍተኛ የአመራር ተቀባይነት ሽኝትና አቀባበል የተደረገለት የምኒልክ ንዑልክ ነበረ። በዛ ወቅት የጣሊያን ጋዜጦች እንዴት አንቲ ኮሎኒያሊስት የሚባሉ ነበሩ፣ ቀኝ ግዛትን የሚቃወሙ የተቃወሙበት ደብዳቤ ተቃውሞ ሰልፍ ሁሉ ተካሂዶ ነበር። እስከምን ድረስ እኛ ለእናንተ ለኢትዮጵያውያን የሞግዚትነት ጥበቃ እስከምናደርግ ድረስ ለማድረግ ዝግጁ ነን ሲል ራስ መኮንን ተቀብሏል። ይሄን ጥያቄም አቅርቧል። ይሄ ከሶስት ወር በኋላ የሚታወቅ እውነታ ነው። ውጫሌ ውል በጣሊያንኛው ኢትዮጵያን በሞግዚትነት አሳልፎ የሰጠው ውል አጤ ምኒልክ ስላላወቀ አልነበረም። ግን አጼ ምኒልክ ሌላ ሀሳብ ነበራቸው። አንድ ዓመት ከስድስት ወር ካለፈ በኋላ ምን ተከሰተ? ኢትዮጵያ ላይ ከ1888 እስከ 1892 አራት ዓመት ድረስ እጅግ አስከፊ ጦር ቸነፈር ተከስቶ ነበር። እስከ ምን ድረስ ይላሉ እነ ሪቻርድ ፓንክረስ፣ አዲስ አበባ ላይ በአንድ ሌሊት በከፍተኛ ጩኸት እረ ወሰደን ወሰደን የሚሉ ጎረቤቶች እስከሚሰማ ድረስ ጅቦች ሰዎችን እያነቁ የሚወስዱበት ቸነፈር ድረስ ተደርሶ ነበር። የሰሜን ኢትዮጵያ አካባቢ ከፍተኛ
እንዲወራ አይፈልግም ማለት ነው። ይሄ ቸነፈር ጦርነትን መቋቋም የሚያስችል ስላልነበረ አጤ ምኒልክ ወደ ደቡብ ነው የዘመተው። ደቡብ ላይ ከፍተኛ ከደቡብ ኢትዮጵያ ደቡብ ክልል ሳይሆን ደቡብ ኢትዮጵያ ላይ ከፍተኛ ሀብት የሰው ኃይል ስለነበረ አብዛኛውን ህዝብ ያሰፈረው ደቡብ ኢትዮጵያ ላይ ነበር። ጅማ ሊሙ 1884 በሚኒሊክ ስር ወደቀች። ሐረር በ1887፣ ሶማሌ 1887፣ አርሲ ባሌ 1886፣ ቀቤና፣ ቸሃ፣ ወለኔ፣ እነሞር፣ ስልጤ፣ መስቃን፣ ማረጎ፣ ሻሸጎ፣ ጉመር፣ ጌቶ 1889። እነዚህ ቦታዎች ለሚኒሊክ ካደሩ በኋላ አስፈላጊ የሆነ ግብርና በሰሜን ኢትዮጵያ ተቸግሮ የነበረ ጮክል በሎ እንዲሰሙ በሰሜን ኢትዮጵያ ተቸግሮ የነበረ ማህበረሰብ እንዲሰፍር አደረገ። ከዛ በኋላ በቂ የሆነ የሀብት ክምችት በቂ የሆነ የሰው ኃይል ከሰበሰበ በኋላ ውሳኔውን መወሰን ነበረበትና አጤ ምኒልክ ውሳኔውን ወሰነ። ከዛ በኋላ ቀደም አብዱ ጀሊል ያነሳላችሁ አንድ ሐሳብ አለች። ራስ መኮንን ጣሊያን ሄዶ ከውጫሌ ውል በኋላ ውሉን የሚያጸና ውል ሲፈራረም ጣሊያኖች የጠየቁት ሁለት ጥያቄ ነበረ። አንደኛው ኤርትራን ፈርመው ሰጡ። ሁለተኛው 4 ሚሊዮን ሊሬውን የማይከፈል ከሆነ ሐረር ውስጥ ያሉትን የጉምሩክ ኬላዎች በሙሉ አሳልፎ ለመስጠት ተስማማ ምኒልክ። ከዚህ ከሆነ ከአንድ ዓመት በኋላ ነው ጦርነቱን በይፋ ያወጀው። መስከረም ላይ ታውጆ የተወጣው። አሁን እዚህ ጋር ነጥቡ ምንድን ነው? አድዋ ጦርነት ሊገባበት ሲኬድ በዋነኝነት የሙስሊሞች ሀብትና የሰው ኃይል አስፈላጊ ነበረ። አለሱ ቅድም በጥሩ ሁኔታ እንዳስቀመጠው መቋቋም አይቻልም። የኢትዮጵያ ሙስሊሞች ተሳትፎ እዛ ጋ ይጀምራል። ዘመቻው መስከረም ላይ ከታወጀ በኋላ ግን 120 ሺህ እስከ 140 ሺህ ሰራዊት ተመለመለ። አንድ እውነት ግን አሁንም ተደብቆ ቀርቷል። ከተመለመለው ኃይል ውስጥ 15 ሺህ የሚሆነው ኃይል የተላከው መስከረም ላይ ወይም በፈረንጆች መስከረም በእኛ ታህሳስ ላይ ከአራት ወር ዘመቻ በኋላ በራስ ወልደ ጊዮርጊስ፣ በራስ አበደጃዝማች ተሰማና በአዛዥ ወልደ ጻዲቅ የሚመራ ኃይል አድዋ ሳይሆን የሄደው አፋሮችን ሊወጋ ነው የሄደው። ዛሬ ላይ ሄዳችሁ ወደ ዳውሮ ደቡብ ምዕራብ ኢትዮጵያ ሄዳችሁ ብትጠይቁ ልጅ አባቶች አያቶች የነገረው ታሪክ አድዋ የዘመተ ኃይል ሳይሆን አውሳ የዘመተንን ብለው ነው የሚያወሩት። ዱብቲ ወረዳ ውስጥ ከፍተኛ ጦርነት ተካሂዶ ከ600 እስከ 800 የሚቆጠሩ አፋር ወንድሞቻችን አልቀዋል። ስቲል ግን ማስገበር አልቻለም ምኒልክ። አሁን እዚህ ጋር ይነሳል፣ አድዋ ምን ምንድን ነው? አድዋ ጥቁር ነጭን ያሸነፈበት ኤሰንስ ማለት አይደለም። አድዋ ማለት የነፃነት ሲምቦል ነው። ነፃነትን የሚገፍ ነጭ በሉት ጥቁር በሉት ካውካስ የሆነ ማህበረሰብ ይምጣ፣ ለነፃነቱ የሚቆምና የሚዋደቅ ማህበረሰብ የአድዋ መንፈስ ያለበት ማህበረሰብ ነው። ለእኔ ይህንን የአውሳ ታሪክ ያው ወንድ ሙሳ ስላለ የበለጠ ያብራራልናል። ይሄ ታሪክ ሲነገር ሰዎች ይሸማቀቃሉ። ለምን ይሸማቀቃሉ? አፋሮች እኮ ምኒልክ በ1875 በሙዚንገር የተላከን የጣሊያን 400 ኃይል በቄስ አማካኝነት አስመርቶ ዮሐንስ እንዲወጋ
በአፋር በኩል ሲያስገባ እዛ በረሃ ላይ አፈር ደም ያበሉ ጀግኖች ናቸው። ይሄንን ቂም የቆጠረ መሪ ትናንትና የአገሩን ሰው ዮሐንስን ለሞጋት ዞር ብሎ አገረን ያላሰበ ግለሰብ ዛሬ በ1889 ወይ በ1896 ላይ ሃምፍሬን ሄዶ ለሞጋት አፋርን ለማስገበር ሲሄድ አፋሮች እሱን መዋጋታቸው ባንዳ ሳይሆን የሚያስፈልገው በፕሪንሲፕል በመርህ ደረጃ ጥቁሩም ጠቋኝ መጣ ነጭም ጠቋኝ መጣ ቀጥ ብለው የሚቆሙ ለነጻነታቸው የሚታገሉ ህዝቦች መሆናቸውን የሚያመሰክር ነው። ይሄንን ደረታችንን ነፍተን የምንኮራበት የህዝባችን ታሪክ ነው። ይሄ ታሪክ ጣልሃ ኢብኑ ጃፈር ላይም ተከስቷል። ሚኒሊክ መጨረሻ ከታረቀ በኋላ ምን አለ? እኔ ጣልሃ እኔ ሊዋጋ የመጣው አገሩን ሳይፈልግ አገሩን ከድቶ ሳይሆን ሃይማኖቱ ወዶ እንደሆነ አውቃለሁ። ስለዚህ እኔ ጣልሃ ላይ የሚያሲዝ ቂም የለኝም። በዛው አመት 1896 ጦርነቱ ካለቀ በኋላ በሚኒሊክና በማህዲስቶች መካከል ሚኒሊክ ዲፕሎማት ሲፈልግ ማን ነበር ዲፕሎማቱ? ጣልሃ ጃፈር ነበር። ይኸውላችሁ አንገቱን ደፍቶ አለቅላቂ ማህበረሰብ የኢትዮጵያ ሙስሊም አልፈጠረም አልነበረም። ሚኒሊክን ሞጋት ባንዳ ዮሐንስን ሞጋት ጀግንነት አይደለም። ነጻነትን የሚዋጋ ለነጻነቱ የሚዋደቅ ዛሬም ድረስ የሚራሱ በራሱ ለማስተዳደር የሚሄድ አካል ነው የኔ የአድዋ መንፈስ ማለት። እዚህ ጋር ተከሽላችሁ ቀጥታ ከሙስሊሞች ጋር ማይገናኝ ሊሆን ይችላል። አምባራጄ ላይ ከወር ከመናመን በፊት ጦርነት ከመካሄዱ በፊት የኢትዮጵያ ሁሉ ንጉሶች ኒውትራል ነበሩ። በሚደርግ ሁኔታ ንጉስ ተክለ ሃይማኖት የኃይል ሚዛኑን አይቶ ራስ መኮንን ብቸኛው ከሚኒሊክ ጎን የሚታመን ኃይል ነበር። እዛች ቦታ ላይ አምባላጄ ላይ ጣላይኖች ሲሸነፉ ነው ሁሉም ለአገሬ በሚል የወጣው። ይሄንን ሚኒሊክ አብሮ ያቅ ነበር። መቀሌ ላይ አንድ ወር የመቀሌ ምሽግ እየተመታ ያለ መቀሌ ተከባ። በአንድ ሌሊት በራስ መኮንን የወታደራዊ ስትራቴጂ ስህተት ምክንያት 600 ኢትዮጵያውያን አልቀዋል። በዚህ ወቅት ከፍተኛ የሆነ መደናገጥ በሰራዊት ውስጥ ተከስቶ ነበር። ራስ መኮንን ጣሊያን ድረስ ሲሄድ ለጣሊያን የተሸጠ የጣሊያን ባንዳ ነው የሚል ትርክት ቤተ መንግስት ውስጥ ይታመን ነበር። በዛች ወቅት ሚኒሊክ ናቸው ራስ መኮንንን አውጥተው የምወደው ልጄ የማምነው ጀነራሌ ነው ብለው ሰራዊቱን ያስተካከሉት። እና ምናቸው ምንድን ነው? ሰራዊቱ ሲንቀሳቀስ ሙሉ የሆነ አመኔታ በሚኒሊክ ላይ ይዞ አልነበረም፣ እርግጠኛም አልነበረም። ይሄ ሊሰመርበት ይገባል። በዚህ ምክንያት ስለ ጀግንነት ስለተነገረን ምክቻ የእኛን ሰዎች ለነጻነታቸው የታገሉትን ሰዎች በተቃራኒው እንዳናቀው በአውደ ውጊያው ላይ እቺ የስድስት ሰዓት ጦርነት ናት እኮ አድዋ ማለት ውጤቷ ናት አይደለ? ትልቅ የሆነችው አብዱልጀሊል በጥሩ ሁኔታ ስላቀረባት ስላለፉን የእጁ የራስ ሚካኤል የራስ መኮንን በሚኒሊክ የገቡት የቤኒሻንጉል እዛም ተሻግረው የሊሙ እናሪያ የጅማ በሙሉ ሙስሊሞች ነበሩ። ከዛው በፊት ግን ጣሊያን ውስጥ በተለይ አውሮፓ ውስጥ በከፍተኛ ደረጃ ጦርነቱ ከመካሄዱ በፊት በሚዲያዎች የሚነገረው ምኖች ነበሩ? ስለ ፈረሰኞች ነበር። ሙሐመዳን ፈረሰኞች
የሙስሊም ኦሮሞ ፈረሰኞች በጣም ለስለነዚህ ጀግኖች ይነገር ነበር። ጀነራል ባራቴን ጦርነቱ ካለቀ በኋላ ለበርክሌ ኢንተርቪው ሲያደርግ በርክሌ ለሚባል አንድ ጋዜጠኛ ሁለት ሶርሶች አሉ በአሁኑ ሰዓት አድዋን በጣሊያኖች በኩል በተለይ ምን ይመስል ነበር የሚለውን ኢንፎርሜሽን የሰጡ አንደኛው በርክሌ ምን ብሎ ያስቀምጣል? ሙስሊም ኦሮሞዎች መሳሪያ የያዘ ከመረቁ ይሰልባሉ ተብሎ ስለሚታመን ምን ያደርጉ ነበር? እንደ እብድ የኛ ወታደሮች መሳሪያቸውን ጥለው ይሮጡ ነበር። ምክንያቱም ከተያዙ ይሰልቡናል። እና ግርማ ሞገሳቸውን ሲያስቀምጥ ምን ይላል? እንትናቸው ፈረሳቸው ምንድነው? ይሄ አንገት የፈረስ አንገት ላይ የአንበሳ ዝናር ስለሚያደርጉ ያ ለኛ የሚሰጠን ትርጉም ተመክሮ ነው። እነዚህ ሰዎች የተጋደሉትና የተዋደቁት የሰውን ልጅ በቀላሉ የሚቀረጥፍ ኃይል ጋር ገለው ዝናሩን ለብሶ የሚመጡ ሰዎች ናቸው። በዚህ ውስጥ ነበር ብዙ የሚነገረው። እዚህ ላይ ከፍተኛ የሆነ እንትኑ ጥያቄ የሚመጣው ሙስሊሞች ራስ ለምሳሌ እንደ ራስ ሚካኤል አይነት ሰዎች እንዴት ይሉልን ነበር? ይሄ አንድ ነገር ከመዘንጋት የመጣ ነው። እንደዛ አይነት ሰዎችን መፈለግ የለብንም። ኢትዮጵያ ያው እንደ ፕሮፌሰር ተሻለ አባባል የኢትዮጵያን የሚመራት ስልጣኔ የግዕዝ ስልጣኔ አንድ በሃይማኖቱ ኦርቶዶክስ በባህሉ አማራ መሆን አለበት። እዛ የቶፕ የማኔጅመንትና የትልቅ የስልጣን ደረጃ ላይ ለመድረስ ለዚህ ነው ራስ ሚካኤል መሐመድ አሊ ቢሆን ያችን ቦታ አያገኛትም ነበር። እሷ ቦታ ለመድረስ የመጨር መጀመሪያ እንትን ምንድናት መስመሯ ወደ ክርስትና መግባት ነበር። ሁለተኛው አዛዥ ወልዘል ወልደ ጻድቅ የሚባሉት ሰውዬ የይፋት ሰው የሚኒሊክ የቃሊት የእስር ቤት ጀነራል እንትን ናቸው ኃላፊ ናቸው። እሳቸው ሙርተድ ናቸው። እዛች ቦታ ለመግባት ሃይማኖታቸውን ጥላችሁ መግባት አለባችሁ። ለዚህ ነው እዛ ላይ እንደዚህ አይነት ስሞችን ማታገኙ። ከስር ላይ ግን ይሄ እንዲፈጅ የሚፈልገው ኃይል እሱ ነው። ጦርነቱ ካለቀ በኋላ ኢትዮጵያ ወዴት እንደምትሄድ ጠቋሚ የሆነ ድል መጥቷል። ኢትዮጵያ ምኒልክ እሷን ካሸነፈ ጦርነቱን ካሸነፈ በኋላ ከቀኝ ገዢዎች እኩል ከነጭ ቀኝ ገዢዎች እኩል ቁጭ ብሎ ወንበር ላይ ካርታ አስምሮ የኢትዮጵያን ድንበር ከሎ በወቅቱ ያልገቡት እነ ቦረና እዛ እነ ከፋ በሙሉ በኢትዮጵያ ግዛት ተከብረው እንዲገቡ ተደርጓል። ከዛ በኋላ ግን እነዛ ህብረ ብሔራዊ በዛ ሃይማኖት የወደቁ ሰዎች ደም ተትቶ ኢትዮጵያ በአንድ ማንነት እንድትመራ አደረገ። ጦርነቱ እንዳለቀ የሶስት ቀን ሚኒሊክ የሶስት ቀን የሐዘን አዋጅ ወይም ደግሞ የሐዘን ቀን አወጀ። ሲያውጅ ያወጀው በጣሊያን በኩል ለሞቱ የክርስቲያን ወገኖቼ ሐዘን ስል እዚህ የወደቁ የራሱ ወገኖችን ሙስሊሞችና እምነት የሌላቸውን ትቶ ሄዱ። የኢትዮጵያ ችግር እዛው ጦርነት ሜዳ ላይ ነው የጀመረው። ዛሬም ላይ የዛ ውርስ ነው የምላችሁ። ለዚህ ነው አድዋን ህዝቦች ታግለው ለነጻነት ጡብ አስቀመጡ። ያንን ጡብ ግን አጣመው የገነቡ መሪዎች አፈራ። ስለዚህ አድዋን ማሰብ ያለብን የወደቁ ወገኖቻችን ስላሉ ለነሱ ክብር አስቀምጠን እንደዚህ አይነት አወዛጋቢ ማንነቶችን ግን በሩቁ ሸሽተን እንደ አገር ዛሬ ከተለያየ አካባቢ የመጣነውን ሰዎች እንደ አንድ አገር ውስጥ እንድንኖር እንደ አንድ ዜጋ እንድንኖር ያደረገን ድል ግን የራሳችን ትርክት በዚህ አቅጣጫ ተከብሮ ተተርኮ የእኛን ወገኖች ደምና መስዋዕትነት መቀበል አለብን ብዬ አምናለሁ። አመሰግናለሁ። አሁን በቀጣይ ለተሰጠኝ ጥያቄ ተራችን አጥራችሁ ለታችሁ
በአጠቃላይ ለሁላችሁም ድጋሚ እናመሰግናለን። ያለነው የአድዋን ሸሂዶች ለማታ እየዘከርን ነው። ያሰናዳው ሀበሻ ስታር መልቲሚዲያ ፕሮዳክሽን ነው።